ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የልውል እግዚአብሔር ቤተሰቦች የእናታችን የቅድስ ድንግል ማርያም የአስራት አደራ ልጆች በመለው ዓለም የምትገኙ ውድ ወርቶዶክስ ተባህዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ ሚካኤል ሊቀ መላእክት አመታዊ ሲመተ መታሰቢያ በዓል እንዲሁም በለቱ ታስበው ለሚውሉ ጸርቃን ሰማዕታት ወራዊና አመታዊ ክብረ ባል በሰላም በፍቅር በምህረቱ እና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለስ ደቂቃ አላደረሰን ለሀያሉ ልውል እግዚአብሔር ክብር ምስጋና ሁሉ ለርሱ ይሁን አሜን በስማአብ ወልድ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ቅዱስ ሚካኤል ሊቀ መላእክት ቅዱስ ሚካኤል በጥንተ ተፈጥሮ በእየር ኃይላት በተባሉት ነገደ መላእክት ተሾሞ ነበረ ሳጥናኤል በካደ ጊዜ እግዚአብሔር ባወቀ አንዲም በትሕትናውና ደግነቱ በዘጠና ዘጠኙ ነገድ የመላእክት ላይ ሁሉ ተሾሟል ከፍጥረት ወገን ከመቤታችን ቀጥሎ የቅዱስ ሚካኤልን ያህል ክብርና ሩኅሩኅ የለም በምልጃውም በረዳትነቱም የታወቀ መልአክ ነው መጽሐፈ መልአከ መክሩ ለእግዚአብሔር ይለዋል ወስሙ መስተሳሃልም ይለዋል ቂም የሌለው ለምህረት የሚፈጥን ደግ መልአክ ነውና በብሉይ ኪዳን በመከራ ለነበሩ ቅዱሳን ሁሉ ሞገስ ረዳትና አዳኝ ቢሆናቸው መጋቢ ብሉይ ተሰኝቷል እስራኤልን አርባ ዘመን በበረሃ መርቷል መግቧልም ቅዱስ መጽሐፍ ስለ እርሱ ብዙ ይላል ዘፍጥረት ምዕራፍ 48 ከቁጥር 16 ኢያሱ ምዕራፍ 5 ከቁጥር 13 ምሳ ምዕራፍ 13 ከቁጥር 17 ዳንኤል ምዕራፍ 10 ከቁጥር 21 ዳንኤል ምዕራፍ 12 ከቁጥር 1 መዝሙር 33 7 ራይ ምዕራፍ 12 ከቁጥር 7 ደስ የሚለው ደግሞ ሩህ ሩህ መልአክ ከመቤታችን ጋራ ልዩ ፍቅር አለው ከእናቷ ማህፀን ጀምሮ እስከ ዛሬ እንሆ አብሯት አለ ደስ ብሎት ይታዘዛታል ማማለድ ሲፈልግም እመቤቴ ሆይ ቅድም ይላታል ወደ እሳት መጋረጃ አብረው ገብተው ለዓለም ምህረትን በረከትን ያወርዳሉ ቅዱስ እያሱ ነቢይ ዳግመኛም በዚች ዕለት ቅዱስ ሚካኤል እያሱን እንደረደው ታስተምራለች ይህስ እንደምን ነው ቢሉ በመጽሐፍ እያሱ ምዕራፍ አምስት ላይ እንደተጻፈው ቅዱሱ መላአክ ለእያሱ ተገልጦለታል እስራኤልን በምድረ በዳ የመራ ሊቀ ነቢያት ቅዱስ ሙሴ ሲያርፍ ታላቅ ሀዘንና ድንጋጤ ተፈጥሮ ነበረ እግዚአብሔር ግን እያሱን አስነስቶ አረጋግቷቸዋል ቅዱስ ሚካኤል አርበውን ዘመን እስራኤልን ዳመና ጋርዶ መናወርዶ ክንፉንም ዘርግቶ ጥላትን መክቶ ከሙሴ ጋር እንደመራቸው ከእያሱ ጋርም ይሆንም ዘንድ ከሰማይ ወረደ በያሪኮ አካባቢም የተመዘዘ ሰይፉን ይዞ በግርማ ለእያሱ ታየው እያሱም ወደ እርሱ ቀርቦ አንተ ከእኛ ወገን ነህን ወይስ ከጥላታችን ሲል ጠየቀው ቅዱስ ሚካኤልም መልሶ ረዳህ ዘንድ እንሆ የሥራዊት አለቃ ሆኜ ተሾሜ መጥቻለሁ አለው ያን ጊዜ የታላቁ ነቢይ ቅዱስ እያሱ በግንባሩ ተደፍቶ ለሊቀ መላእክት ቅዱስ ሚካኤል ሰገደለት ቅዱስ መላአኩም አክሎ ፍትሃ ቶትአነ አስአኒከ እመ አግሪከ እስመ ምድር አንተ ተከይዳ ቅድስ ይእቲ የረገጥካት ምድር የተቀደሰች ናትና ጫማህን ከግርሃውጣ አለው። እያሱም የተባለውን አደረገ ለዚህ ነው ቤተ ክርስቲያናችን ለመላእክት የጸጋ ያ ክብሮት ስግደት ይገባል በቅዱሳኑ ፊትም ጫማ ተለብሶ አይቆምም የምትለው ያ መሬት ሊቀ መላእክት በሚቆምበት ተቀድሷል ዛሬም ቤቱ በታነጸበት ታቦቱ በተቀረጸበት ቦታ ሁሉ ቅዱስ መላአክ አለና ጫማን አውልቆ በአጭር ታጥቆ መግባት ይገባል ሊቀ መላእክት ቅዱስ ሚካኤል ከያሱ ጋር ሆኖ አማሊቅን ጨምሮ የእስራኤልን ጥላት አጥፍቷል ጥቅመ እያሪኮን ወይም ቅጥሩን አፈርሷል ምድረ እርስትን አውርሷል በገባውን ፀሐይን በቆላተ ኢሎምም ጨረቃን ሲያቆም ከእርሱ ጋር ሆኖ እረድቶታል ዱራት እና ቲዋብስታ ቅዱሳኑ ዱራት ወይም ዱራት እና ቲዋብስታ ወይም ቲዋብስቲያ የቅዱስ ሚካኤል ወዳጆች ናቸው እና በዚህ ችለት ይታሰባሉ በድርሳነ ሚካኤል ና በመጽሐፈ ስንክሳት ተጽፎ እንደምናገኘው ሁለቱ ቅዱሳን በተቀደሰ ትዳር ተወስነው ህጉን ትእዛዙን ፈጽመው ለነዲያ አራርተው ቅዱስ ሥጋውንና ክቡር ደሙንም ተቀብለው የሚኖሩ ነበሩ ይልቁንም ግን የጌታችን የመቤታችንና የቅዱስ ሚካኤልን መታሰቢያ ያለማስታጎን ያደርጉ ነበረ ከጊዜ በኋላ ግን ሀብት ንብረታቸው አልቆ ተቸገሩ ግን የጨነቃቸው መቸገራቸው ሳይሆን የቅዱስ ሚካኤልን መታሰቢያ ሊያቆሙ መሆናቸው ነው አማራች ሲያጡ ተቀምጠው ተመካከሩ የቅዱስ መልአክ ዝክር ከሚቀር ልብሳቸውን ያውም የክብር ልብሳቸውን ሊሸጡ ተስማሙ በዚህ መሰረት ቅዱስ ዱራትኦስ ወደ ገቢያ ሲሄድ ወዳጁ ቅዱስ ሚካኤል ከሰማይ ወረደለት መንገድ ላይም የጦር መኮንን ሀገረ ገዢ መስሎ ተገናኝቶ አጫወተው ችግሩን ጠይቆም መፍትሄውን ነገረው እኔ እኔ ዋሳሃለሁና ለባህል የሚያስፈልጉህን ነገሮች ሁሉ ገዝተህ አሰናድ እኔ ወደ ቤተ መጥቼ ስለምስተናገድ አንድ አሳ አምጥተህ አቆየኝ እኔ ሳልመጣ ግን አትረደው አለው ቅዱስ ዱራቶስም የተባለውን ሁሉ ፈጽሞ ወደ ቤቱ ሲሄድ ድንቅ ነገርን ተመለከተ ሚስቱ ቅድስ ተዋብስታ በቤቱ መካከል ሆና ቤቱ በበረከት ሞልቷል ማሩ ቅቤው እህሉ ሁሉ በየስፍራው ሞልቷል ባልና ሚስቱ ደስ ብሏቸው ነዲያንን ሲያበሉ እንግዳ ሲቀበሉ ዋሉ በኋላ ያመኮንን ቅዱስ ሚካኤል በቤታቸው መጥቶ ተስተናገደ በእርሱ ትእዛዝ የአሰው ራስ ወይም ሆድ ሲከፈት በውስጡ ሦስት1ቶ ዲናር ወርቅ እንቁ ተገኘ ቅዱሳኑ ይህንን ተመልክተው ሲደነግጡ ቅዱስ ሚካኤል ክንፉን ዘርግቶ ራሱን ገለጸላቸው ደነገጡ በግንባራቸውም ተደፉ እርሱ ግን በተገኘው ሀብት እዳችሁን ክፈሉ ከዚህ በኋላ ግን በምድር አትቸገሩም በሰማይም ክፍላችሁ ከእኔ ጋር ነው ብሎ ባርኳቸው ወደ ሰማይ አድረገ እነርሱም በሐሴትና በበጎ ምግባር ኑረው አርፈዋል ለእርስቱም በቅተዋል ቅዱስ ባአራን ቄሲስ የደጋ ክርስቲያኖች ግን የድሆች ልጅ በህፃንነቱ በግፍ ወደ ባህር የተጣለ በእግዚአብሔር ጥበብ አድጎ የግፈኘውን ንብረት የወረሰ በመልካም ትዳር በቅስና ያገለገለ ምጽዋትን ያዘወተረ አብያተ ክርስቲያናትን ያሳነጸ ደግ ክርስቲያን ነው አርፎ ቅዱስ ሚካኤል ወዳጅ አርፎ ቅዱስ ሚካኤል ወዳጁ በአረፍ ተገነት አኑሮታል አጼ በደ ማርያም በደ ማርያም ማለት በማርያም እጅ እንደ ነው እኒ ሰው የኢትዮጵያ ንጉሥ ሲሆኑ የነገሱትም በ1460 ዓ ነው ደጉ አባታቸው አጼ ዘሪያ አቆብ ሲያርፉ በመንግስቱ ተተክተው ሀገራችንን አስተዳድረዋል ድርሰት ደርሰዋል አብያተ መቅደስን አሳንጸዋል በተለይ ለቅን የትምህርት ማበብ ልዩ የሆነ አስተዋጽኦ እንዳደረጉ ይነገራል ልክ በነገሱ በአስር ዓመታቸው ግን መንግሥተ ምድር በቃይ ብለው በምናኔ በረሃ ገብተዋል በዙፋናቸውም አጼ እስክንድር ተተክተዋል ጻዲቁ ንጉሥ ግን ቅዱስ ሚካኤልን ይወዱት ነበርና በዚች ቀን አርፈዋል አምላክ ቅዱሳን በክንፈ ሚካኤል ከክፉ ሁሉ ይሰውረን በረከታቸውም አይለየን አሜን ወስባህተ እግዚአብሔር ወለ ወላዲቱ ድንግል ወለ መስቀሉ ክቡር ይቆየን አሜን አኑሮኛ ልቸርነት ልከልየለው ደግነት እንዳንት አይነት ትክት ይገኛል ሁሉም ነገር ትዝ ይለኛል ሁሉም ነገር ትዝ ይለኛል አኖሮኛ ልጨርነት ልኬል የለው ደግነት እንዳንት አይነት ከት ይገኛል ሁሉም ነገር ትዝ ይለኛል ሁሉም ነገር ትዝ ይለኛል ያቺ ፈዋሻ ደኝች ዛሬም ለእኔ ተዘርግታ ባዲያ ትርጌን እንዳልኳት አስረህኛል በውለታፍ ደግሞ ሲወት ምርጫ ቢሆን ካንተ ወዲያ ማን ይክዳል አባቴ ፍቅር እኮ ጌታዬ ፍቅር እኮ ዓለምን ያስንቃል